الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، أما بعد. በመጀመሪያ እንኳን በሰላም ያገናኘን። ያው በዓለም አክብራችኋላሉ እንኳን ደስ ያላችሁ ማለት ፈልጋለሁ። እንግዲህ በሁለተኛ ደረጃ የዘንድሮ ሀጅ ሽግር ጋር የተቀላቀለ ሀጅ ነው። እኛ እንኳን ሁለት አመት ተዘግቶ በመፈቀዱ በኢትዮጵያ ውስጥ የተፈቀደው ታላቅ ቁጥር ነበር። ሀጃምን እንደጠየቅ ነው 19600 ጭማሪ ነበረው። አላኩል ያህል ይህንን እናስተናግድ ያለን ብለን በተዘጋጀንበት ጊዜ የሳዑዲን መንግስት አመስግነናል፣ የሀገራችንን መንግስት አመስግነናል። አሁን ግን ችግሮች እየተከሰቱ ስለሆነ መንግስትም ሊረዳ ሊያውቅ እንፈልጋለን። ሙስሊሙም በአጠቃላይ ሊያውቅ እንፈልጋለን። ወደ ሀጅ ለመሄድ የተዘጋጁም ሰዎች ደግሞ ሊያውቁ እንፈልጋለን። አሁን አንዱ ችግር ተፈራርሙ ልኡካናችን ተፈራርመው የሀጅ ኃላፊው የተመጡ በኋላ ተተዋዋልን በኋላ 57500 ብር ጭማሪ በእያንዳንዱ ሀጀኛ ላይ ጭማሪ መጥቷል። 57500 ብር በየአንዳንዱ ሰው ላይ ጭማሬ መጥቷል። ምክንያቱም አንድ ድንኳን ይቀመጡ የነበሩ ሰዎች በሚናና በአረፋ በዚህ ዝንጀሮ ፈንጣጣ መጥቷል በማለት ወደ 3 ድንኳን እንዲቀመጡ ተደርጓል እንዲራራቁ። የዛ የሁለት ድንኳን ዋጋ 57500 መጥቷል። እፊተኛው ጋራ ስንደምረው 241000 ይመጣል። ለአንድ ሰው ለሀጅ የሚከፍለው በጣም እንዳለ ከፍታ ክፍያ ስለሆነ ጭማሪውንም የተመዘገበው ሰው ስላልጨመረ ሀጅም ሄደው ላይህን አውቆ ምናልባት መሄድ የተሳካ እንደሆነ ይሄ ጭማሪ ገንዘብ እንደሚመረከተው ማወቅና መዘጋጀት ያስፈልገዋል። ሌላው ሁለተኛው ችግራችን አገራችን በነዳጅ በማዳበሪያ እንደውም በጦር የተነሳ በጣም ችግር ላይ ነው ያለችው አገራችን። እንደውም ባንኮቻችን ላጠቃላው ወደ 40 ሚሊዮን ያስፈልግ ነበር ዶላር፣ ይሄን መቻል አንችልም ይሄን አንከፍልም ብለው የፈቀዱልን ወደ 5 ሚሊዮን አካባቢ ስለሆነ 40 ሚሊዮን ነበር። ይሄ ለማንም የማይሆን መሆኑን መታወቅ አለበት። እኛ ግን እንግዲህ ስተጠቅላይ ሚኒስትራችን አማክረን ሌሎችንም በሌሎችም አማክረን የተገኘ እንደሆነ 10 ሺህ ሰው እንኳ ቢሸኝ ወደ ሀጅ ማለት አመረካከት አለ። 10 ሺህ ተተሳካ እንሸኛለን። ታልተሳካ ያልተሳካ እንደሆነ የተኛ ጉድለት አለመኖሩን ሙስሊሙ ሊያውቅ ይገባል። ደግሞ ሀጅ ምናልባት ወጅብብንና እንሸገራለን ያሉ ሰዎች ሽግሩ ውጁብን ስለሚያስወግድላቸው ሀጅ እንደማይወጅብባቸው ማወቅ ያስፈልጋቸዋል። ስለዚህ ምናልባት ይህንን ሁለት ቀን የዶላሩን ጉዳይ አውቀን እንዳያወጡ ገንዘባቸውን እንዳይመዘገቡ እንደቆሙ እናደርጋለን። ይህንን ሰፊው ሙስሊም ሊያውቅልን እንፈልጋለን። ዶላሩን በመፈለግ ላይ ነን። ጭማሪውን ገንዘብ ቢቀርልን ብለን እኛም ተወካይ ልከን ነበር ሳዑዲ። ይሄ ለእናንተ ብቻ ሳይሆን ለዓለም የተደረገ ነው ነው የሚሉት ሊቀንሱልን አልቻሉምና 57500 መጨመሩን አውቆ ምናልባት የሚሄደው ሰው ለይህ እንዲዘጋጅ ማሳወቅ እንፈልጋለን። አላህ ቀድሮ እንደሆነ ሄዳለን፣ አላህ አላለ እንደሆነ ደግሞ ከርሞ ቢያደርሰን ለከርሞ
እና ያለን የሚል መልእክት ለማስተላለፍ ነው። አላህ ደግሞ አግራርቶ ሀጅ ያሰቡትን ሰዎች እንዲሄዱ እንዲያደርጋቸው አላህን እንለምናለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ አለይሂ ወሰለም። እንግዲህ ዛሬ የምናብራራው የ1443ኛ ሂጅሪያ አቆጣጠር ወይንም የ2014 በኢትዮጵያ አቆጣጠር ለሚደረገው ጉዞ ያጋጠሙን ችግሮችን ነው። በዚሁ አጋጣሚ የሐጅና የዑምራ ዘርፍ ኃላፊው ያው ሳዑዲ ነው የሚገኙት። ልዑክ ተልኮ ይሄ በሳዑዲ በኩል የመጣውን ጭማሬ ተነጋግረው መፍትሄ ለማድረግ ተሄዱ። አንድ 5 ቀን ሆኗቸዋል። ያው ጠቅላይ ምክር ቤቱ ልዑክ ልኳል ማለት ነው። በዛ መሰረት ነው ላብራራ እኔም እንትን ያልኩት የቀረብኩትና ሌሎች ሀገሮችም ጠይቀዋል። እኛ ብቻ አይደለንም። ተተዋዋልን በኋላ ዋጋ ታወጣን በኋላ ሁጃጆች መመዝገብ ጀምረው ያው ብዙ ስራዎችን ታከናወን በኋላ አሁን በቅርብ ጊዜ በሲስተም ላይ ነው። ማንም ሰው የሚያውቀው ነው። ዓለም አንድ ሆኗልና አሁን ለመረጃ ከኛ የመጣ ወይንም ደግሞ መጅሊስ ያደረገው ያለመሆኑ ሁሉም ሰው ማረጋገጥ የሚችል ስለሆነ ሙአሰሰተል አፍሪቅያ ገይረል አረብያ ይባል ነበር የኛ አፍሪካን የበላይ ሆኖ የሚያስተባብረው። አሁን ሸሪከተል አፍሪቅያ ገይረል አረብያ ብለውታል። እነሱ ካምፓኒ ማለት ነው፣ ካምፓኒ አቋቁመዋል። እሱ ያመጣው ጭማሬ ነው። ይሄ ሸሪከተል አፍሪቅያ ማለት በልዩነት ሚና እና አረፋ ከዙልሕጃ 8 ጀምረን ይቺ 5ዋን ቀን የምንቀመጥባትን በድንኳን ውስጥ እያንዳንዱ ሰው ተራርቆ መቀመጥ አለበት። ተመሳሳይ ያው የሚከፈሉ ሰርቪሶች በጣም ከፍተኛ አድርገዋል። የምክርን የመሰለ እንደዚሁም ሐኪሞች የመሰለ እዛ እናቀርባለን በሚል ዘርዘር ያሉ ነገሮች አለው ከሲስተሙ ላይ። ይሄ አሁን አዲስ የመጣ ነው ማለት ነው። ይህን አስመልክቶ ሁሉም ሀገሮች እንዳለን መረጃ ጥየቃ አቅርበው ነበር ለወዛረት አልሐጅ ወልዑምራ ለሚባለው ሚኒስተሩን አናግረዋል። የእኛም ልዑክ ምንም ነገር ሊቀነስ አልቻለም። እኛ እንግዲህ ይሄ ተጠንቶ የተሰራ እስከሆነ አቅም ያለው ሰው ነው ሐጅ የሚመጣው እንጂ ለኢትዮጵያ ብቻ የወጣ ነው ህግ ስላልሆነ ይሄ ሁሉንም የሚያካትነውና መክፈል የሚችል ሰው ይክፈል የሚል ነው መልስ የተሰጠን። ስለሆነ አሁን የመጣው ጭማሬ በዶላር ስናየው 1048.3 ዶላር ነው። ያው የምንዛሬው ቀን በቀን የሚጨምረው እንግዲህ ደግሞ ሀገራችን ላይ የምታውቁት ይሆናል። ስለሆነ ግን ወደ ብር ቀይረነው 57500 ብር ጭማሬ ያሳያል ማለት ነው። ይሄ ተተዋዋልነው በኋላ የመጣ ነው። ምዝገባ ተጀመረ በኋላ እኛ ብቻ አይደለም አጠቃላይ ሁሉም አገር ያው ድምጽ አሰምቷል። ይሁን እንጂ አልተቀነሰምም፣ ባለበት ቀጥሏል ማለት ነው። ይሄ በጣም ህዝቡ እንዲገነዘብልን እንፈልጋለን። አሁን እንግዲህ አጠቃላይ የኢትዮጵያ ክፍያ 4463 ዶላር ይሆናል ክፍያችን ማለት ነው። ይሄም ዝቅተኛ ክፍያ ነው። የብሩ ምንዛሬ ምናልባች ከፍ ሊል ይችላል። አንዳንድ ሀገሮች ግን እስከ 10000 ዶላር የሚከፍሉ አሉ። የዘንድሮ በጣም ከፍተኛ በልዩ የሚደረግ ሐጅ እንጂ ወጪው እንደዚህ እንደተፈለገው እንደታሰበው ወይንም ደግሞ በቀላል የሚደረግ ነገር ነው ብሎ ማሰቡ ተገቢ አልነበረም ነው የምለው። መጀመሪያም ስናስበው ሐጅ ለኢስቲስናኢ ነው ያሉት እነሱ። በልዩ ሐጅ የሚደረግ ነው። ተኮሮና ጋር ተያይዞ ተዛማች ተረማማጅ በሽታዎች ተያይዞ ከፍተኛ ትኩረት አድርገው ነው እነሱ የያዙትና ከዛም አልፎ ደግሞ ቫት የሚባል ከ115% ጨምረዋል። 2% ወይም 2% ነበር ቀደም ሲል የሚከፈለው። አሁን 1 ሚሊዮን ሪያል የሚያስወጣው ወጪ 1,150,000 ሪያል ይሆናል ማለት ነው ባለበት። ይሄ 150,000 ሪያል በቫት ለሳዑዲ የምንከፍለው ነው። ወደ ብር ብቀይሩት ታገኙታላችሁ። በባንክ ላይ ሂሳብ ያለው የ150,000 ሪያል በኢትዮጵያ ብር 1,950,000 ብር ይሆናል ማለት ነው።
ይሄ እንደ ምሳሌ ምናነሳው እንጂ በዛው የጨመረ በዛው ጨማሪው ክፍያው በዛው እየቀጠለ የሚሄድ ነው የሚሆነው። አጠቃላይ አሁን ሲታይ የሐጅ ስራ እንዲህ አላህ Subhanahu Wa Ta'ala እንዲያስቀመጠው በቁርአን ላይ ወሊላሂ አለ الناስ ሐጁ ልበይቲ ለመን استطاع الى سبيل አቅምላለው ሰው ሐጅ አድርገ የተባለው ግልጽ የሆነ መመሪያ ነው። በዚህ ምክንያትም ትክክለኛ ሐጆችን ብቻ ነው የማስተናግደው። ጥሩ ክፍያ ይከፍላሉ ትክክለኛ ሐጆች። በዝቅተኛ ቁጥር ከፍተኛ ገቢ የሚያረግ ሁኔታ ነው የሐጅ እንደ ቱሪዝም ነው አለ በሳዑዲ ላይና አሁን ዘንድሮ ተውጭ የሚገቡት ሐጃጆች 850 ሺህ ሐጃጆች ናቸው። በሀገር ውስጥ በሳዑዲ 150 ሺህ ነው አጠቃላይ 1 ሚሊዮን ነው። ስለዚህ ዝቅተኛ ቁጥር ነው ይሄ ተግማሽ በታይ ነው ታለፈው አመታት ይሄ ያጋጥሟልና አጠቃላይ እንግዲህ የኢትዮጵያ ሐጃጅ የሚጠበቅበት 241 ሺህ ብር በኢትዮጵያ ብር ይከፍላል ማለት ነው። ይሄን ያደረጉት ጉዳዮች ቀደም ጠቅሻለሁ። አንደኛ የዶላሩ ምንዛሬ ነው። ቀደም ሲል ከአራት አመት በፊት 30 ብር የነበረው የዶላር ምንዛሬ ለምሳሌ አሁን 53 ምናምን 52 በላይ ሄዷል። ሁለተኛው ሳዑዲ ላይ ይሄ ቫት የሚለውም ራሱም ትልቅ ተጥኖ ፈጥሮብናል 15 ከመቶ ምን ከፍለው። ሶስተኛው የለለ ጭራሽ ደግሞ በሚናና በአራፋ ከፍለ ነው የማናውቅ ጭማሬ የመጣው አሁን የተቀስኩት ጭማሬ። እነዚህ ተደማምረው በገንዘብ ይሄ ክፍያ ሆኗልና ህብረተሰቡ ይሄን አውቆ ክፍያውን ቶሎ ከፍሎ ጭማሬውን ያልከፈለ ሰው የሐጅ ፕሮሰስ አናረግም ማለት እዚህ ዝም ብሎ ፓስፖርት ስለገባ ቪዛ የሚወርድ ነገር አይደለም። ክፍያውን በፈጸመ ጊዜ ነው ቪዛ የሚወርደው። ባጭር ሰዓት የሐጅ ፍላጎት ያለው ሰው ይሄን የተባለውን ጭማሬ ከፍሎ ጉዞውን የሚያረግበት መንገድ እናመቻቻለን ማለት ነውኛ። ሁለተኛው አጋጥሞን ያለው ችግር እንደ ሀገር ነው። ቀደም የተከበሩ ዶክተር ሙፍቲ ሐጅ ዑመር ደስ ተክሰዋል የዶላሩ ችግር በጣም እንግዲህ ሀገራዊ ስለሆነ ማብራሪያ ይፈልጋል በያል ገምትም እሱን ባንዲ በኩል እየሰራን ነው። የተለያዩ ባንኮችን አነጋግረናል እስከ ብሔራዊ ባንክ ድረስ ገዡ ድረስ የኢትዮጵያ ንግድ ባንክ ማናጀር ድረስ አጠቃላይ ተነጋግረናል። አሁን የሚቀሩን ዋናና የመጨረሻው ስቴፕ ኩብር ጠቅላይ ሚኒስተሩን ማነጋገር ነው አስበን ያለነውና የሀገር ጉዳይ የህዝብ ጉዳይ ስለሆነ ይሄንን በሳቸው በኩል ይፈታል ብለን እየጠበቅን ነው። ይሄንንም ለቀጣይ ማብራሪያ የምንሰጥበት ይሆናል ብዬ አስባለሁኝ። እንግዲህ ሐጅ አላህ መቅቡል ያድርግልን ሐጃችንን መብሩር ያድርግልን ላለው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ማብራሪያ ታስፈልገ ጥየቃ በራፉ ክፍት ነው። የህይወት ኢንሹራንስ የሚለው ምናልባት ኢንሹራንሶች ብዙ ናቸው በሲስተም ላይ ለህዝቡ ግልጽ እንዲሆን በቼክ የሚከፈል ነገር የለም። መሳራ ኤሌክትሮኒ በየጊዜው ሲስተሞች አሉ። ፓስወርድ ይሰጣል ዩዘር ነው የሚሰጣል የኛ የራሳችን የኢትዮጵያ ኮድ ያለ የሚሰጠን በዛን ገባለን። ቪዛም ኢሹ የሚደረገው ቢሮአችን ላይ ነው። በዛው ምክንያት ኢንሹራንሶች አሉ ብዙ ኢንሹራንሶች ናቸው። ለምሳሌ የጤና ኢንሹራንስ አለ አሁን በዚህ በኮቪድ ያመጡት ነው አዲስ። የትራንስፖርት ኢንሹራንስም ይባላል የቤት ኢንሹራንስም ይባላል ዝርዝሮች ናቸውና ምናልባት የነሱ የክፍያቸውም ዝርዝር በመሳራ ኤሌክትሮኒው ላይ የአይቲ ባለሙያዎች አሉኛ ጋር እሱ ላይ ዝርዝር አለው በዛ የሚታይ ይሆናል ማለት ነው። የሐጅ ክፍያ ሁሉ ጊዜ ለሰው ግልጽ እንዲሆንለት ለህብረተሰቡን ፈልገው እንዲህ በወረቀት እንደተመዘገበው በወረቀት የሚከፈል ነገር አይደለም። ሳዑዲ 12 ነገሮችን በሲስተም ላይ አስቀምጣለች መዘርዘር ፈልጋለሁ እነሱን። እነዛ 12 ነገሮች ሊፈጸሙ ከሆነ ከዚህ ዶላር ተልኮ በሲስተም ላይ ነው ክፍያው። ካሽ ገንዘብ ማውጣት የለም ሳዑዲ ላይ። እነዛ ታልተፈጸሙ ደግሞ ቢያንስ 10ዎቹ ግዴታዎች ናቸው። ታ12ዎቹ 10ዎቹ ግዴታ ናቸው። 9ኙ ተከፍሎ አንዱ ተቀረ ቪዛ ይወርድለትም አንድ ሰው ቪዛ ያገኙ። ክፍያው ምንድነው? አንደኛ ቀደም ያልኩት የጤና ኢንሹራንስ አንድ የሱ ክፍያ መፈጸም አለበት በሲስተም ላይ ቪዛ ሊያገኝ ከሆነ። ሁለተኛ የትራንስፖርት ኢንሹራንስ የምንለው አለ። ሶስተኛ የቤት ኢንሹራንስ የምንለው አለ። አራተኛ የመካ የማረፊያ ቤት አለ። አምስተኛ የመካ ምግብ አለ 3 ጊዜ ቁርስ መስራት። አምስተኛ የመዲና ቤት አለ። ስድስተኛ የመዲና ምግብ አለ። ሰባተኛ የቪዛ አለ። ስምንተኛ የሚናና የአራፋ ድንኳን የሚባል አለ።
ስምንት ዘጠኛኛ አስረኛ ምናልባት ቁጥር ልሳሳት ይችላል። ያው እንግዲህ የሚናና የአረፋ ምግብ የሚባል አለ። እኒህ የቆጠርኳቸው አሁን ቅድም አጠቃላይ አስር ሞልቻቸው ከሆነ በጣም በግዴታዊ በሲስተም ላይ ተከፍለው አንድ ቪዛ ለማግኘት ስቴፑ አንድን ሁለት እየተሟላ ግሪን ሲሆን ሁሉም ቪዛ ይወርዳል። እነዚህ ክፍያዎች ታልተከፈሉ ፓስፖርት ብቻ ተተቀመጠ በምንም ተአምር አንዱ እንኳን ቢቀር አይወርድም ቪዛ ማለት ነው። ይሄ ሰው መብረር አይችልም። ይሄንን በደንብ ሳውዲ አረቢያ ግዜ ተግዜ በግዜ እያሻሻሉት እያበለጸጉት ነው ያሉት። እና ግዴታዎች ናቸው አሁን የተቃቀስኳቸው። የቁጥር ልዩነት ካለም ማብራራት ይችላልው። ሌላ ዘምዘም የምንለው ማውዝ ዘምዘም ራሱ በሲስተም ላይ ነው። አንድ ሰው ማውዝ ዘምዘም ሊያገኝ ከሆነ እሷ ራሱ ክፍያ አላት። ወደ 8 ምናምን ሪያል አካባቢ ነው። ቫትም አላት። እሷን ክፍያ ተከፍሎ ልክ በዛ በሲስተም ላይ የቪዛ ግዴታ ባይኖርባት እንኳን ክፍያዋ ግን ሲስተም ላይ ፕሮግራም ላይ ገብታለች ማለት ነውና አሁን የተቀስኳቸው ኢንሹራንሶቹ ሰፋ ያሉ ናቸው። ባንድ ኢንሹራንስ ብቻ የሚታጠር አይደለም። የድንኳን ኢንሹራንስ የሚላለን ሚና ላይ የኛ ሁጃጅ ቢቀድ ያጋጣሚ ቢቀደድ ያ ድንኳኑ በኢንሹራንስ እንቀጣለን ማለት ነው። በኋላ ተረካቢ ያለ አስረካቢ ያለ እዛ ድንኳን ላይ ያጋጠመውን ኢንሹራንስ እናስይዘዋለን። እሱ ኢንሹራንስ አለው የድንኳኑ ኢንሹራንስ ራሱ የብቻው። ስለዚህ እነዚህን ሁሉ በክፍያ በዶላር ክፍያ ተፈጽመው ነው እንቅስቃሴ የሚደረግላቸውና ዝም ብሎ ምናልባት የሐጅን ነገር ቀለል አድርጎ ማየቱ ለወደፊትም የሚቀንስ ነገር ነው ተብሎ ማሰብ እኔ ይሆናል ብዬ አልገምትም ባለኝ ጥናት። ሌሎች ሀገሮች ጎረቤት ሀገሮችንም አጥንተናል። የነሱ ደግሞ በጣም በኢትዮጵያ ብር ወደ 500 ሺህ ብር የሚከፍሉ ሰዎች አሉ። ይሄ መረጃው እጃችን ላይ አለ። እኛም ብቻ አይደለም እኛ የምንሰራውና ሌሎች ሀገሮች ለምሳሌ እነ ጎረቤት ሀገሮች ስንት ያስከፍላሉ የሚለውን ጥናት ስናረገው ከፍተኛ ክፍያ ነው። የኛ ከፍ የሚያደርገው ያለ ይሄ ዶላሩ ምንዛሬ እርግጥ ብሩን ከፍ ያደርገዋል። እነሱ ሀገር ላይ 10000 ዶላር ማለት ያው 10000 ብር በእኛ ሂሳብ የሚሰጥ ነው። እኛ ግን 10000 ዶላር የሚከፈልበት ደረጃ ከሆነ በጣም በመቶዎች የሚገባ ነውና መነሻው ምክንያቱ የዶላሩ ማንዲ ተጥኖ አለው። ቅድም የተቀስኳቸው ጉዳዮችም አሉበት። ሁለተኛው ጥያቃ ተውጭ ያሉ ዲያስፖራዎች ምናልባት ሐጅ ቢሄዱ ነው የሚል ነው። ሲስተም ላይ ያለንኛ ከሚሰጠን ኮታ ተመቶ 2% ይመስለኛል ዲያስፖራዎችን መጠቀም እንችላለን። ከቁጥሩ ውጭ ማለት ነው። ለምሳሌ ዘንድሮ ያገኘነው 19619 ሰው ነው። የዛ 2% የውጭ ፓስፖርትን ማስተናገድ እንችላለን። ተመጡ ካሁን በፊትም እየተሰናገዱ ነው። የውጭ ዜጎች እዚህ ያሉ የመኖሪያ ፍቃድ ወረቀት ያስፈልጋቸዋል አብረው ጭማሬ፣ ፓስፖርቱን ብቻ አይደለም እሱን አሟልተው ሲመጡ። ያው እስካሁን ግን በብር ነው የተቀበልነው እንጂ በዶላር የተቀበልነው ሰው የለም። ምናልባት የሀገሪቱ ሕግ ይፈቅድ ያለን ብለን አናስብም። ዶላር በግለሰብ እጅ ላይ አይንቀሳቀስምና ያው እኛ በኢትዮጵያ ብር ነው የምንሰራው። ሆኖ ግን እያስተናገድናቸው ነው ያለ ነው። ምናልባት በዛው አጋጣሚ የዶላር ምንዛሬ ካላቸው ባንክ ላይ ግን በዛ እነሱ መንቀሳቀስ ይችላሉ። እኛ ግን ዶላሩን ማንቀሳቀስ አንችልም። በብር በኩል እያስከፈልን ግን የውጭ ሰዎችም ቪዛ አግኝተው ይሄዳሉ። ኢትዮጵያ ውስጥ ሆነው መኖሪያ ፍቃድ ያላቸው ማለት ነው። አላሁ አለም። ጠየቃ ሁለት ነው። ዙልቂዕዳ አሁን እኛ እስኬጁል አውጥተን ነበር። የበረራ ፕሮግራማችን መዲና ነው። ያው እንግዲህ ፓስፖርትም በዙ አጋጣሚ ኢሚግሬሽን እያመሰገን የፓስፖርትም ዝግጅት ስናደርግ ነው የቆየ ነው። ቅዳሜ ቀን ብቻ 700 ሰው ፓስፖርት እየሰጠልን ነበር የኢትዮጵያ ኢሚግሬሽን። እሁድ 350 ፓስፖርት እየሰጠልን ነበር። በሌሎች ቀኖች ደግሞ 120 ሰው እያስተናገደልን ነበር። ዝግጅታችን በጥሩ ሁኔታ ሂዶ ነበረ። እንዲሁም በረራችንን በአጭር ጊዜ ከሳምንት ቢያንስ ዛሬ ዙልቂዕዳ 3 ነው፣ በ15 አካባቢ በረራ እንደምንጀምር ነበር እስኬጁላችን የሚያሳየው። አሁን ሁለቱ ችግሮች ግን የዶላሩ ችግር ያልተፈታ መሆኑና ይሄ ተጨማሪ ብር ደግሞ የመጣው ሌላ ስራ የቤት ስራ ሆነብን። ልኡካችንም ተሄዱ 1-5 ቀን አድርገዋል። ሳውዲ ላይ ነው ያሉት። እሳቸውም ቀጠሮ እየቀጠሯቸው ትናንትና ነው እንግዲህ ማታ ላይ ሪፖርቱን የሰጡት እንደማይሳካና ይህኒ ሁለቶቹ ናቸው ያቆዩን። አሁን ግን በረራችን ቢያንስ ሰው በሳምንት መጨረስ አለበት። ይሄ ተጨማሪ ገንዘብ እስከ ዛሬ ሳምንት ማለቅ አለበት ገብቶ። ከዛ በኋላ ያለው ዕድል የለም። ይሄ ዛሬ ሳምንት ድረስ መሄድ አለብን የሚል ሰው ተጨማሪውን ገንዘብ ማጠናቀቅ መቻል አለበት እስከ ሳምንት ድረስ።
ይሄ ነው በረጅሙ ነው የሰጠሁት እኔ ምክንያቱም ህዝባችን ምን አልባጭ ቶሎ ባጭር ጊዜ ብንለው አንዳንዱ ሰው ራቅ ያለ ቦታ ላይ ሊኖር ይችላልና የገንዘብ ክፍያው በሳምንት መጠናቀቅ አለበት። ሁለተኛው ገንዘቡን ከፍሎ ለመቅረት ምን አልባጭ ያልቻለ እንዴት ይሆናል ለሚለው ገንዘቡ በየትም ሰዓት ተጠያቂዎች ነን። አሁን ያስገባው ሰው በሰላማዊ ገንዘቡን መውሰድ የሚችልበት ደረጃ ክፍት ነው። እኛ ይሄን መጨመር አንችልም ብራችን ገቢ ሆነው ይመለስልን ላለው በስርዓቱ ገንዘቡ ይመለስለታል እርግጠኛ ነን። ይሄንንም ተነጋግረንበት ተመካክረንበት ዴይ ቱ ዴይ ጊዜ በቀን በቀን የምናየው ስራ ስለሆነ ይሄ ያስገባው ሰው የጭንቅ መንፈስ መኖር የለበትም። ተቋም አስገብቷል ሲሊቡን ይዟል ከዛ የተረፈ ግን ችግር ታጋጠመው ማህር ከሆነ ገንዘቡ እንዳለ ነው ባንኮች ላይ ነው ያለው በዛው ባስገባበት ቦታ ላይ ገንዘቡን ተመላሽ ያረጋል ተቋማችን ማለት ነው። በተረፈ ግን እኔ መልእክት ላስተላልፍ የምችለው ይሄ 241 ሺህ ብር እንደው ስሌት ብናረገው እናንተም ብታሰሉት $4,463 በ30 ብር ብታባዙ ስንት ብር ይመጣ ነበር? በ27 በ28 በ32 ብታባዙ ስንት ብር ይመጣል? ስርሌቱን መስራት ትችላላችሁ እዛው እናንተው ላይ። አሁን ደግሞ በ53 ስታባዙት ስንት ይመጣል የሚለውን ልዩነት በጣም እዛው ላይ ይገኛልና ይሄንን ህዝቡ እንዲገነዘብልን እንፈልጋለን። አንዱ መልእክት ይሄ ነው። ሁለተኛው ይሄ ተጨመረው ጉዳይ በማንኛውም ጊዜ ቢፈልጉ ውጭ ጉዳይ መጠየቅ ይቻላል፣ ቢፈልጉ የሳውዲ ኤምባሲ መጠየቅ ይቻላል፣ ኦንላይንም ሸሪከተ አፍሪቃ መጠየቅ ይቻላልና ይሄ ጭማሪ ግለሰቦች ያመጡት ከለ ያመጣው ነው የሚለውን አስተሳሰብ ሰው መቆጠብ አለበት። እንግዲህ የሰው ሀገር ስለሆነ ድረስ ቫት ክፈሉን ቢሉን ከፍለን ነው መንገባው፣ ሚናም ላይ ክፈሉ ቢሉን ከፍለን ነው መንገባው እንጂ ለምን ይሄ ሆነን ብሎ መጋተሩ ሊሆን ውጤት አያመጣም። ይሄ በደንብ ህዝቡ ይገንዘብልን እንላለን። ምክንያቱም ቀጣይ እንደውም የሐጅ ስራ በካምባኒ ቅድም ጀምሬዋለሁ፣ ዘንድሮ ነው የተጀመረው፣ በካምባኒ ነው የሆነው። ስለዚህ ያ ካምባኒ የሚያወጣዎች ሌብሎችን ደረጃዎችን ይኖራሉ። አንደኛ ሁለተኛ ደረጃ ያስቀመጡ ክፍያው $7,000 $8,000 $10,000 እያደረጉ በዛ ነው የሚያስቀምጡትና በእኛ ብር የሚከናወን ስራ እስካልሆነ ድረስ የዶላሩ ምንዛሬ ኦቨር በወጣ ቁጥር ይሄ እየጨመረ የሚሄድ መሆኑን ህብረተሰቡ ይገንዘብ። በ60,000 በ50,000 ይመለሳል ሀጅ እያሉ ማውራት ምንም ቲዮሪ ነገር ነው፣ ሊሆን አይችልም። ስራው ላይ እስካለን ድረስ ጥናቱ አለንና የእኛ ምንዛሬም 60 ብር 70 ብር በሄደ ቁጥር በዛው ልክ ወደ ላይ እየሄደ በ300,000 በ400,000 ብር ክፍል የሚባልበት ደረጃ ይመጣል። ይህንን ግንዛቤ ህዝቡ እንዲያረግልን በአክብሮት እንጠይቃለን። መልካም። 479 ሰዎች ናቸው እነዛ 2011 ላይ የቀሩት። እንግዲህ እኛ በዛን ሰዓት ያው ተቋሙ ነበር፣ እንደ ግለሰብ አልነበርንም ማለት እንችላለን። ያ አልነበርኩም በግሌ። ዶክመንቱ ግን የሚያሳየው 479 ሰዎች ከፍለው ያልሄዱ ናቸው። እነዚህም በአግባቡ እያስተናገድናቸው ነው የሚገኘው ምንገኘው ምክንያቱም ክፍያው ወደ ላይ ያለውን ጨምረው እንዲሄዱ ውሳኔ አርፎላቸው በጠቅላይ ምክር ቤቱ እየተገለገሉ ነው። አሁንም የጭማሪው እድል የመጣው እነሱንም ያካታቸዋል አይቀርም። ያ እንዳለ ሆኖ ጨምረው ይሄዳሉ። አይ እኛ መጨመር አንችልም ታሉ እንደማንኛውም ሁጃጅ ናቸው። ያስገቡት ገንዘብ ተመላሽ ነው የሚሆነው። ምናልባት ተዛ በታች የነበረው ገንዘብ ምን ይሆናል? የነዛ የ479ኙ ሰዎች ተቋሙ ላይ ገንዘቡ ስላልነበር ምን ይሆናል? ይሄ እንደ ስራ አስፈጻሚ የሚወሰን ይሆናል ብዬ አስባለሁ። አማጭማሪው ግን አይቀራቸውም ጨምረው ይከተላሉ ስራቸውን ብዬ ነው አመራር ምን ሰጠውም ይሄ ነው። ሁለተኛው ምክር ቤቱ ስራ ቆሟል ይያሉ ዋልታወሬ። እንግዲህ ምክር ቤቱ እየሰራ ነው። ሁልጊዜ ዲንና ፖለቲካ ይገናኝም። የፖለቲካ ሰው እዛ የራሱን ስራ ቢሰራ ጥሩ ነው። አክቲቪስት የሆነው ለኛ ሃይማኖት ሳይሆን እዛ የራሱን ስራ ቢሰራ በጣም ጥሩ ነው። ምክንያቱም አክቲቪስት ለሃይማኖት ተቋማት የተወከለ አክቲቪስት አላቀምም የለምም ሊሆን አይችልም። ሐቅና ሐቅ ነው የሃይማኖት ጉዳይ። ሃይማኖት ቦታ ላይ ደግሞ እንዲህ አይነት ዘመቻ መሄድ በህሎላም ያስጠይቃል፣ በህግም ያስጠይቃል፣ በሶስተኛው በትልቁ ደግሞ በአላህም ህግ ያስጠይቃል። የለለን ማውራት መቅጠፍ በጣም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተተላልቅ ወንጀሎችን ሲያስቀምጡ 70 ወንጀሎች ነው ያኖሩትና ተላልቅ በእስልምና ህጎች ወንጀሎች የሚባሉ 70 አይነቶች ናቸው። 70 አይነቶች ከዛ ትልቁ ወንጀል ውሸት ነው። ውሸት ሰውን ያስጠፋል፣ ለሀገርም ያጠፋል፣ ለራሱም ይዞ ይጠፋል። የውሸት ወንጀል ሙታዓድ ይባላል በእስልምናችን። ከሱ አልፎ ሌላ ላይ የሚያርፍ ማለት ነው።
እሱንም አጥፍቷል እንደገና ሌላ ሰውም ያጠፋ ይሄዳልና ሙታዓዲ ይባላል አንድ ሰው ላይ የሚቆይ አይደለም ሌላም ጋር የሚራመር ነው ውሸት ሁሉ ጊዜ ያው እንግዲህ ለጊዜው ቢመስልም ይፈሽላል ይወርቃል ገለባ ነው ሐቅ ግን ፍሬ ነው ያሸንፋልና ተዚህ ስራ ተቆጣው ተክላይ ምክር ቤታችን ስራው ይሰራ ነው ምዝገባው የተካሄደ ነው እንግዲህ ዙኮ ነው ያለ ነው ሰው ማየት ይችላል መጥቶ መጠየቅም ይችላል ምዝገባው የተካሄደ ነው እኛ ያጋጠሙን ችግሮች በግልጽ ለህዝቡ ገልጸናል አቅርበናል ከዚህ ውጭ ያሉ ያሉባልታ ወሬዎች ተገቢዎች አይደሉም ተቀባይነትም የላቸውም እንደ እስልምና ሃይማኖትም ደግሞ አላህ ያወገዘው እንጃአኩን ፋሲቁን ቢነበእን ፈተበየኑ አንድ ሰው ጆሮ ማስፋት አይገባውም አይኑ እንኳን ቢሰፋ ይሻላል ያየውን ለመናገር እንኳን ሚዛን አለው እንኳን ጆሮ የሰማውን ሁሉ ለማውራትና እነዛ አክቲቪስቶች በየሚዲያው የሚጮሁ ማህበራዊ ሚዲያ ላይ የሚጮሁ ሐቅን ያልያዙ ናቸው ሐቅን ተያዙ ደግሞ ይምጡና ያነጋግሩን ባባችን ክፍት ነው በራችን ክፍት ነው ልባችን ክፍት ነው መጠየቅ ይችላል የፈለጉትን እዚህ ገብተው አማ ግን ውጭ ሆኖ መጮህ ይሄ ለሀገርም ችግር ለህዝብም ችግር የሚያመጣ እንጂ ውጤት የሚያመጣ አይደለም ተዝ እንዲቆጠቡ እንደ ጠቅላይ ምክር ቤታችን በጠቅላይ ምክር ቤታችን ስም በጣም ላሳስባቸው ወዲያለሁ አይጠቅማቸውም ሀገርን መገንባት እንጂ ሀገርን ማፍረስ የሚያመጣው ሆዶ ውርቀት እንጂ ምንም ነገር ውጤት አያመጣም ይሄ ደግሞ ይሄ ማህበራዊ ሚዲያ ሹሻ አሁን ምን ናየው ይሄ ግዚያው ፌስቡክ ማን ይያል ምን ተጠቀመው ነገር ምናልባት የሰራነውን ስራ በኋላ እንደ ስልምና ነው የምናገረውና የጻፈነው ጽሁፍ በኋላ ቅራው የምንባል አንብበው የምንባልበት ጊዜ ይመጣል በያስባለሁ ማንንም ሰው አይኖርም ዱንያ ላይ ሟች ነው ስለዚህ ያንን سنናገረው ያንን سنጽፈው የቆየነው ነገሮች ሁሉ እንጠየቅባቸዋለን ይሄ ነው እምነታችን የሚለው እንደ ስልምና እኔ ሌላውም እምነት የሰማይ ዓለም አለ ነው የሚለው እንጂ የለም ሌላ ዓለም አይሉም የሰማይ ብለው እንደሚጠቅሱ አቃለው ዝሮ ዝሮ ግን የእስልምና ሃይማኖት እንኳን የጽፈን ያኖር ነው የምንናገራ ታፋችን የምትወጣ ሁሉ ጸሐፊዎች ላይያችን ላይ ሁለት መላእክቶች እንዳሉ ነው ሃይማኖታችን የሚያስተምረውና ተዝ ተቆጠቡ አሉባልታ ጠቃሚ አይደለም አንድ ምሳሌ ደግሞ ልናገር ፈልጋለሁ ሁሉም ሰው ሊሰማልኝ ሰው ታልተደማመጠ አብሮ መቆየቱ አብሮነትን አይገልጽም ታልተደማመጠ የውስጥ መደማመጥ ተለለው ምሳሌ ይባላል አንድ ሰው እንደ ምሳሌ ሊገልጽ የፈለጉት ምንም ያልነበረው ሀብት አንድ ፈረስ ገዝቶ መጣ አንድ ፈረስ ይዞ ሲመጣ ያ ፈረስ ምን ብሎ ጠየቀው ጓደኛው አንተ ከሌ ሆይ ለበይክ ስንት ገዛህ ይሄን ፈረስ አለው እሱ ምን አለው ግን እንዴ ሳላመጣው አውሰኝ ይለኛል እንዴ አለ እሱ ያለው እኮ ስንት ገዛህው ነው ያኛው ምን አለው አውሰኝ ይለኛል እንዴ አለ አሁን አልተናበው ምን ይሰዎች ይሄ ግዥው ነው የጠየቀው ይሄ ደግሞ አውሰኝ ይለኛል ያለ ሌላ ዓለም ገቡ ማለት ነው ስለዚህ መደማመጥ ከለለ ትርጉም የለውም ነገሮችና መደማመጥ ያስፈልገናል የሚል ነው አላህ ደግሞ ለሀገራችን ሰላምና خیر እንግዲህ አንድ ሐጃጅ ወደ ሳዑዲ አረቢያ ሲሄድ ለቱሪስት አይደለም የሚሄደው ወይንም ደግሞ አገር ሊጎበኝ ሊያ አይደለም አላህ ያዘዘው ሊፈጽም የነብዩ አገርን ሰለላሁ ዐለይሂ ወሰለም ሊጎበኝ ነው واجب ሊያደርስ ግዴታው ሊፈጽም ነው አንድ ሶላት በመስገዱ ሶላቱን في بيت الله الحرام افضل ب100000 صلاه فيما سوى ከ100000 ሶላት በላይ አትርፎ የሚመጣ የአኺራ ንግድ ነው የሚሄደውና ብሩን ብቻ ያሰላ አይደለም መሄድ ያለብን ከፈን ልብስ ነው የሚለብሰው ነጭ ልብሱ ያ ደግሞ መልእክቱ ነገ بين يدي الله የሚቀርብበት በስራ ያገር አላህ እንዴት ያረጋኛል ብሎ የሚያስብበት ጉዳይ ነው ትልቅ ነገር ነው ሐጅና እንዲሁም አረፋ ውሎ ደግሞ ሙዝደሊፋ ሲወርድ አረፋ ማለት ሁላችን ተሰብስበን የምንቆምበት ቦታ ነው ያም የቂያማ ምልክት ነው የሚያሳየው ሙዝደሊፋ ስንወርድና ሁሉ ሀፍታሙ ዲሃው ሴት ወንድ ማን ሳይል አንድ ቦታ ነው የምናድረው ወርቆ በየቦታው ይሄም የማህሸር ምልክት የሚያሳይ ነውና የሰው ልጅ እንግዲህ መቼም ገንዘብ ሲያገኝ خیر እንዲሰራበት ነው መነሻው እንጂ ገንዘብ ሰብስቦ ሊያኖረው ሊቆጥረው አይደለም ገንዘቡን ሲያገኝ አላህ ያዘዘው ሊፈጽም ነው ይሄ እስልምናው ደግሞ አንዱ ሩክኑ ነው ግዴታው ነው ሐጅ ስለዚህ ይሄ ገንዘብ ስለበዛ ሐጅን ተዘከለከላለሁ ማለት የቀጣዩን አመት ያስቀመጠለትን አላህ ያውቀም ህይወቱ አለ የለም ተብሎ ገንዘብ ቢኖር ደግሞ ባለፈው አመት አይተነዋል 1 ሚሊዮን ቢከፍል እንኳን የማይሄድበት ኮሮና የሚባል በሽታ መጥቶ ሚሊዮን ከፍየ ለሄድ ቢል እንኳን ያን ጊዜ ይሄን ዲል ያልተገኘበት ነው በዚህ ምክንያት በዚህ ገንዘብ ጭማሪ ምክንያት ሐጃችንን ማቋረጥ የለብንም واجباችንን አስቀጥላለሁ والسلام عليكم ورحمه الله وبركاته